በቅድ አርስተ ዜናዎች የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ግንቦት 17 ቀን 2015 ዓ.ም አስቸኳይ መግለጫ ሰጠ ካውንስሉ የአስተምሮ ችግር እንዳለባቸው የዘረዘራቸውን አካላትንም ማገዱንም አያይዞ ገልጿል የአንጋፎ የወንጌል አርበኛ የወንጌላዊ ዶክተር ገብሩ ወልዱ ስራ ተቀብር ግንቦት 15 ቀን 2015 ዓ.ም ተፈጸመ የመሰረተ ክርስቶስ ሴሚናሪየም በተለያዩ መራ ግብሮች ያሰለጠናቸውን 101 ተማሪዎች ግንቦት 12 ቀን 2015 ዓ.ም አስመረቀ ወንጌላዊት መካነ ኢየሱስ ከሰኔ 12 18 2 ሁለተኛውን ዙር የመጽሐፍ ቅዱስ ሳምንት ልታከብር መሆኑ ተገለጸ በካናዳ ቶሮንቶ ኢትዮጵያን ኢቫንጀሊካል ቸርች ግንቦት 12 ቀን 2015 ዓ.ም ለመጽሐፍ ቅዱስ አሰልጣኞቿ ስልጠና ተሰጠ ከውጭ አሜሪካዊ መጋቢና ጸሐፊ ቲም ኬለር በ72 አመታቸው ባለፈው አርብ ወደ ጌታ ሄዱ የአሜሪካ ስቴት ዲፓርትመንት ከሃይማኖት ነጻነት ጋር በተያያዘ ቻይናን ኢራንንና ሩሲያን ክፉኛ መውቀሱ ተሰማ ሰላም ጤና ይስጥልኝ ውድ ተመልካቾቻችን ይህ በየሳምንት ወደ እናንተ የሚደርሰው ዜና ህይወት ነው ዛሬ ከዜናዎቹ ጋር ብሬያችሁ የምቆያው ነው የለምለም ተክሉ ነኝ ከመላው የስቱዲዮ ባለሙያዎች ጋር በቅድሚያም የሚያገሩ ዜናዎች የኢትዮጵያ የወንጌል አማኞች አብያተ ክርስቲያን ካውንስል ግንቦት 17 ቀን 2015 ዓ ም አስቸኳይ መግለጫ ሰጠ ካውንስሉ የአስተምሮ ችግር እንዳለባቸው የዘረዘራቸውን አካላት ማገዱንም አያይዞ ገልጿል ካውንስሉ ግንቦት 17 ቀን 2015 ዓ.ም በሰጠው በዚሁ አስቸኳይ መግለጫ መሰረት በሕግ ከተቋቋመበት ዕለት ጀምሮ የተጣለበትን ኃላፊነት ለመወጣት የሄደበትን ርቀት አስታውቋል በዚሁ መሰረት በእውነተኛውና ጤናማው መጽሐፍ ቅዱሳዊ አስተምሮ ላይ በመንተራስ ወንጌላውያን አማኞች መንፈሳዊ ስነ ምግባርን ያጎለብቱ ዘንድ ግንዛቤ ለማስጨበጥ ያደረገውን ጥረትም አያይዞ ገልጸዋል። ይሁንና በነገረ መለኮት አስተምሮ ደረጃ ችግር ያለባቸውን አንዳንድ ወገኖች አስጠርቶ በማናገር በመገሰጽ ና በመምከር ጭምር ከሳቱ በት እንዲመለሱ ጥረት እንዳደረገ ና ቁጥራቸው ጥቂት የማይባል አካላት ከስተታቸው ታርመው ችግሮቻቸውን በማስተካከላቸው ባሉበት ሁኔታ አንረው መቀጠል መቻላቸው ተነግሯል በተቃራኒው በጸጋ ስጦታ አጠቃቀማቸው ይህ መጽሐፍ ቅዱሳዊ አካሄድ ታይቶባቸው ቢገሰጹም ከስህተቶቻቸው ለመታረም ፈቃደኛ ያልሆነ ወገኖች ላይ ግን ገዳ መጣሉን በመጋቢ ጌቱ ለማማካኝነት አስታውቀዋል። የአንጋፋው የወንጌል አርበኛ የወንጌላዊ ዶክተር ገብሩ ወልዱ ስራ ተቀብር ግንቦት 15 ቀን 2015 ዓ ም ተፈጸመ ዝርዝሩን ሪፖርተራችን አሸናፊ ወልደ ዮሐንስ እንደሚከተሉ ያቀርብልናል በቅርቡ ወደ ጌታ የሄዱት ወንጌላዊ ዶክተር ገብር ወልዱ ለዚህ ትውልድ ምሳሌ መሆን የቻሉ ትጎ አገልጋ የነበሩ ተብሏል ከ1970 ዎቹ መጨረሻ ጀምሮ በታማኝነት በማገልገል በ1980ዎቹ መጀመሪያ ላይ ለታየው መንፈሳዊ መነቃቃክ ምክንያት ከነበሩ የወንጌል አርበኞች አንዱ መሆናቸውም ይታወቃል ብዙዎች እንደሚገልጿቸው በኢትዮጵያን ወንጌል አማኞች የወንጌል ተጋድሎ ታሪክ ከፍተኛ ዋጋ የከፈሉ መጽሐፍትን በመጽሐፍ ትውልድን ያስተማሩና በዓለም ሁሉ በመዞር ወንጌልን ሲያገለግሉ የኖሩ ወንድም እንደነበሩ ተነግሯል አገልጋዩ ካረፉ በኋላ ለመታሰቢያቸውና በአቶ ገብረ መስቀል ሀዱሽና በወንጌላዊ ያሬድ ጥላውን የሚመራ የገንዘብ ማሰባሰብ ስራ መከናወኑም ታውቋል ታዲያ ከማህበራዊ ሚዲያ ላይ ያገኘ ነውና ከስራ ተቀብሮ አስቀድሞ ለእግዚአብሔር ህዝብ ይፋ የሆነው የመልክቱ ሙሉ ቃል እንዲነበባል ላለፉት ሶስት አስርተ ዓመታት ለትንሽ ለትልቁ ለነጭ ለጥቁር በሀገር ውስጥና በዓለም ዙሪያ ወንጌልን ሲሰብክ የኖረው የእምነት አርበኛ ወንድማችን ገብር ወልዱ ወደሚወደውና በሙሉ ልቦ አገለገለው ጌታ ሄዷል ወንድማችን ገብር ወልዱ ቤተሰብን የሚወድ ለትዳር ሀጋሩ ቅድስ ገብረየስ መልካም ባልና ለልጆቹ እያሱ ገብሩ ወልዱና መቅደስ ገብር ወልዱ መልካም አባት ነበር አስፈላጊ ስርዓቶችን ለማስፈጸም ቀሪ ቤተሰቦቹ የእኛን ንገዛ የሚፈልጉበት ጊዜ ነው በዚህ ጎ ፈንድሚ በልግስና በመስጠት ፍቅራችንን በተግባር እንግለጽ ወንድማችን ጌታን ከማገልገል ውጪ ለራሱ ጥሪት ያላከማቸ በመሆኑ መዋጮው ቤተሰቡን ለማቋቋም ጭምር መሆኑም ታሳቢ እንድታደርጉ በጌታ ፍቅር እናሳስባለን ለእኔ ህይወት ክርስቶስ ሞትም ጥቅም ነውና ፊልፒሲዩስ ምዕራፍ 1 ቁጥር ይላል መግለጫው የመሰረተ ክርስቶስ ሴሚናሪያን በተለያዩ መራ ግብሮች ያሰለጠናቸውን 101 ተማሪዎች ግንቦት 12 ቀን 2015 ዓ ም አስመረቀ ዝርዝሩን ሪፖርተራችን ሽመልስ ኃይሌ እንደሚከተሉ ያቀርበዋል በዕለቱ በሴሚናሪው ዋና ግቢ በተካሄደው በዚው ደማቅ የምረቃ ስነ ላይ ከተገኙት 101 ተማሪዎች ሰባቱ የሁለተኛ ዲግሪ ተመራቂዎች ሲሆኑ ከዚህ ጋር በተያያዘ በሰላም ግንባታና በሌሎች በተመረጡ የትምህርት ዘርፎች መሰጠት የጀመሩ ኮርሶች ተጠናክረው እንደሚቀጥሉ ይጠበቃል ተብለዋል በሴሚናሪው በተለያዩ መስኮይ ትምህርታቸውን ተከታትለው ያጠናቀቁት እነዚህ ተማሪዎች የቤተ ክርስቲያኒቷን አቅም በማጎልበት ለእግዚአብሔር መንግስት ስፋት ትልቅ አስተዋጽኦ እንደሚኖራቸው በምረቃ ስነ ስርዓቱ ላይ ተገልጿል በሌላ በኩል ደግሞ መደበኛ ትምህርታቸውን ያላጠናቀቁና ለቤተ ክርስቲያን አገልግሎት ጉል አስተዋጽኦ ያላቸውን አንጋፋ የቤተ ክርስቲያን መሪዎችና አገልጋዮች በልዩ ሁኔታ አሰልጥኖ ለማስመረቅ ዝግጅት ማጠናቀቁን የሴሚናሪው ፕሪንሲፓል መጋቢ ጎሹ ጀቤቻ ገልጸዋል የመሰረተ ክርስቶስ ሴሚናሪም ከዛሬ 29 ዓመት በ ፊት በ1986 ዓ ም የተመሰረተችና እስካሁን ድረስ ከ200 በላይ አገልጋዮችን በብቃት አሰልጠና ያስመረቀች አንጋፋ ተቋም መሆኗን ከቤተ ክርስቲያኒቱ የፌስቡክ ገጽ ያገኘነው መረጃ ያመለክታል ወንጌላዊት መካን ኢየሱስ ከሰኔ 12 እስከ 18 ሁለተኛውን ዙር የመጽሐፍ ቅዱስ ሳምንት ልታከብር መሆኑ ተገለጸ ዝርዝሩን ሪፖርተራችን አሸናፊ ወልደ ዮሐንስ እንደሚከተሉ ያቀርበዋል በቤተ ክርስቲያኒቱ 17ተኛ ጉባኤ ውሳኔ መሰረት በሰኔ ወር ሦስተኛ ሳምንት ማለትም ከሰኔ 12 እስከ 18 ለሁለተኛ ጊዜ ለሚከበረው አገር አቀፍ የመጽሐፍ ቅዱስ ሳምንት ክብረ ባህል የቅስቀሳና የግንዛቤ ማስጨበጫ መርሃ ግብር በተለያዩ ከተሞች በመካሄድ ላይ እንደሚገኝ ታውቋል የዚህም እንቅስቃሴ አካል የሆነው መርሃ ግብር ከሶስት ሲኖዶሶች ለተውጣጡ 13 ግዙፍ ማህበረ ምዕመናን አገልጋዮችና መሪዎች እንደሚሰጥ ታውቋል በዚሁ መሰረት ግንቦታ አምስት በዋሳ ከተማ የግንዛቤ ማስጨበጫ መርሃ ግብሮ የተካሄደ ሲሆን በቀጣይም በወለጋ ነጆ ቦጂና ነቀምቴ ተመሳሳይ መርሃ ግብሮች እንደሚቀጥሉ ከመጽሐፍ ቅዱስ ትርጉምና የቅዱሳት መጽሐፍት አጠቃቀም የስራ ክፍል ለመረዳት ተችሏል ለሁለተኛ ጊዜ የሚከበረው ይሄው የብሔራዊ መጽሐፍ ቅዱስ ቀን መጽሐፍ ቅዱስን ማንበብ ለሁሉም በሚል መሪ ቃል እንደሚከበርም ታውቋል በካናዳ ቶሮንቶ ኢትዮጵያን ኢቫንጀሊካል ቸርች ግንቦት 12 ቀን 2015 ዓ ም ለመጽሐፍ ቅዱስ አሰልጣኞቿ ስልጠና ተሰጠ ዝርዝሩን ሪፖርተራችን ሽመልስ ኃይሌ እንደሚከተለው ያቀርበዋል እንደ ዘገባው በፓስተር ኤፍሬም ፓስተር ዮናታን የተሰጠው ይህ ስልጠና በመጽሐፍ ቅዱስ ጥናት አስፈላጊነት አስጠኚዎች ሊኖራቸው ስለሚገባው ዝግጅት ሊከተሉት የሚገባቸው መመሪያና ሌሎች ተያያዥ ጉዳዮችን ያካተተ እንደነበር ታውቋል ስልጠናውን የወሰዱትና በአስጠኝነት በማገልገል ላይ የሚገኙት 53 አባላት መሆናቸውም ተያይዞ ተገልጿል እንደ ዘገባው በካናዳ ተቀማጭነቷን ቶሮንቶ ከተማ ላይ ያደረገችው የኢትዮጵያውያን ኢቫንጀሊካል ቸርች ቤተ በከተማዋ በተለያዩ ስፍራዎች የቡድን የመጽሐፍ ቅዱስ ጥናት ታከናውናለች የቤተ መሪዎች በፌስቡክ ገጻቸው ላይ ባስተላለፉት መልእክት መሰረት በአሁኑ ወቅት አብዛኛው የቤተ ክርስቲያኒቱ ምዕመናን በመጽሐፍ ቅዱስ ጥናት ቡድኖች ውስጥ እንዲካተቱ ትኩረት ተሰጥቶ እየተሰራ ይገኛል ወደ ውጭ ሀገራት ዜናዎች እናልፋለን አሜሪካዊው መጋቢና ጸሀፊ ቲም ኬለር በ ሁለት ዓመታቸው ማረፋቸው ተሰማ ዝርዝሩን ሪፖርተራችን አልፋ ጸጋዬ እንደሚከተለው ታቀርበዋለች እኚህ መጋቢና ጸሐፊ በኒውዮርክ ከተማ ላይ 5,000 አባላት ያላት ቤተ ክርስቲያን በመትከል ብዙዎችን ወደ ጌታ መንግስት ጨምረዋል ይላል ዘገባው ከዚህ በተጨማሪ በአሜሪካ ጎዳናዎች ላይ ስብከተ ወንጌል እንዲካሄድ የከተማ አገልግሎት ለማስፋፋት ከፍተኛ ሚና መጫወታቸውን ታውቋል እንደ አውሮፓውያን የዘመር ቀመር ደግሞ ከባለቤታቸው ካቲ ጋር በመሆን በማህንተን ሪድም ቸርችን በመትከል ለበርካቶች መንፈሳዊ ህይወት መታነስ ታላቅ ስራ መስራታቸው ተነግሯል መጋቢ ቲም ኬለር በዚህ ዘመን የምዕራቡ አለም ው። ቤተ ክርስቲያን ከፉኛ የተፈታተነውን ና ከለዘብተኝነት ጋር የተያያዘውን ግብረ ሰዶማዊነት በመቃወም በድፍረት የተጋፈጡ ሰው ነበሩ በዚህም ሳቢያ በበርካታ ማህበራዊ ሚዲያዎችና በየመድረኩ ሲጠለጠሉ ኖረዋል በተለይ ደግሞ ትዳር ክቡር መኝታውም ንጹህ እንደሆነ ከሚያስረደው እግዚአብሔር ቃል አስተምሮ ጋር በመወገን ከብዙዎች ጋር ሲማገቱ መኖራቸው ተያይዞ ተዘግቧል በመጨረሻም ፓስተር ኬለር እንደ አውሮፓውያን አቆጣጠር በ2017 ከስድስት ዓመት በፊት ከመጋቢነት አገልግሎታቸው ራሳቸውን በማሳረፍ ወደ ቤተ ክርስቲያን ተ። ና ወደ ጸሐፊነታቸው ተመልሰዋል በቅርቡ በጠና በመታመማቸው ባለፈው አምስት ሆስፒታል የገቡት መጋቢው ህይወታቸው ከማለፉ ከጥቂት ደቂቃዎች በፊት እግዚአብሔርን ቤተሰባቸውን የቤተ ክርስቲያንን አባላት የቅርብ ወዳጆቻቸውን በስም እየጠሩ ሲባርኩ መሰማታቸውን አጠገባቸው የነበረው ወንድ ልጃቸው ሚካኤል ኬለር ለክርስቲያን ፖስት ተናግሯል።የአሜሪካ የአሜሪካ ስቴት ዲፓርትመንት ከሃይማኖት ነፃነት ጋር በተያያዘ ቻይናን ኢራንን ና ሩሲያን ማውቀሳ ሰማ። እንደ ክርስቲያን ብሮድካስቲንግ ዘገባ አሜሪካ የሃይማኖት ነጻነት ሰነድ የፈረመችው በፕሬዚዳንት ቢል ክሊንተን የስልጣን ዘመን እንደነበረ ያስታወሰው ዘገባው ከዚያ ጊዜ ጀምሮ በርካታ ሀገራትም በሃይማኖት መብት ጥሰት ስትከሳቸው ኖራለች እንደ አሜሪካ መንግስት ዘገባ በተለያይ ደግሞ ከቻይና የኢራን ና የሩሲያ መንግስታት የሃይማኖት መብት ጥሰት በመፈጸም አቻል ተገኘላቸውን በማለት ላይ ትገኛለች በዚሁ መሰረት ዘንድሮ ይፋ ያደረገቸው አመታዊ ሪፖርትም ተመሳሳይ ይዘት እንዳለው ተዘገበዋል ይሁንና የነዚህ ሀገራት መንግስታት አሜሪካ የጣደችው ድስቶች ስለበዙባት የምታማስለው ግራ የገባት ሀገር ናት የሚል አይነት ምላሽ ሰጥተዋታል ለዚህ የአሜሪካ መንግስት ክስ ከሶስቱም ሀገራት የተሰጠው ምላሽ ከንቱ ውንጀላና የተለመደ መሰረተ ቢስ አሉባልታ እንደሆነ ተነግሯል በተለይ ደግሞ የቻይናው ፕሬዚዳንት ዢ ፒንግ ክሱን የሞኝ ለቅሶ ሲሉ የሩሲያው ቭላዲሚየር ፑቲን ደግሞ ሀገራችንን እንዴት ማስተዳደር እንደሚገባን የምናውቀው እኛ ሲሉ ተደምጠዋል የኢራን መንግስት ግን መሰል ውንጀላዎች የሰለቹት ይመስላል ስለዚህ ዝምታ መርጧል። ክርስቲያኒቱ ቱደይ እንደዘገበው ውድ የህይወት ቲቪ ተመልካቾች ለዛሬ ይዘንላቸው የመጣነው ዜናዎች እነዚህ ነበሩ ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ለምለም ተክሉ ነኝ ከመላው የስቱዲዮ ባለሙያዎች ጋር አብራችሁን ስለቆያችሁ ከልብና አመሰግናለን ማንኛውም የዜና ጥቆማ ካላችሁ ስክሪኑ ላይ በምትመለከቱ ስልክ ቁጥር ደውላችሁ ልታሳውቁ እንችላላችሁ ሳምንት እስከምንገናኝ ከእኔ ጋር እዚ ጋር እናበቃለን መልካም ሳምንት